ነው መያዝ ግን ወንጀል ነው ያለው ሰው የደና ነው እንዴ ማኩዬ ያገሬ ነገር
የኢትዮጵያ ነገር ካምናና ታቻም ነው ባሰባ ተዘንድሮ ካምቶች አስቸገሩን ጀዋርና ቀሩ አንተ የሀገሬ ነገር ናይ ቀደም ለዛኛው ልሰጠው ሀገር ዘረፈበት ጥላቻ ዘራበት ተተኪው መጣና የባሰተኛበት የዛሬውስ ደግሞ ሁሉ ኬኛ ነበት አንተ አይወይ አረ ደብረ ሲሆን ምነው ዘመድ ነው ፊት ተቋረ አረ ደብረ ሲሆን የዋት ምሰሶ ህዝቡን አስቸገረው ያለ ድሜው መልኩሱ ከነ ፎቶ ያለው ኮፍያ እየደፋ የታባቱ ገባ ጌታቸው አሰፋ አረ ተው ከዚህ ፖለቲካ አታነቃቃ አረ ተው ፊቄቶ መለሱ እንደማመት ስማኛ የነነጋገር ስማኝ ወንድም የነነጋገር ዋ ከዘይት ሆነ ኑሯችን ዋ ከዘይት ሆነ ኑሯችን አልተዋሃደም ሁለመናችን አልተገናኘም ሁለመናችን ተደፍረህ መንገድ ነገሩን ትተን እንነጋገር እውነት እውነቱ ከማንነት በፊት ምንነት በዛም ስታስብ እንደ ሰውነት አገኘዋለህ ያኔ አንተነት አስተካከላል ያኔ አንተነት ሰማይ ወንድሜ እንደማመጡ ሰማይ ወንድሜ እንነጋገር እውነት ከረላት ድንም ሀገር እውነት ከረላት ታድግም ሀገር ሀገር አፍራሹ ሌባችን መስቶ የሚነግርልን የለም ወይ ከቶ የሚመክርልን የለም ወይ ከቶ ታሪክ ይመስክረው እውነትን ነገር ታሪክ ይመስክረው እውነትን ነገር ማለት ለዚች ውድ ሀገር አማራ ማለት ለዚች ውድ ሀገር ዋልታ ምሰሶ ቋሚና ማገር ዋልታ ምሰሶ ቋሚና ማገር ዘረኛ ተወነኝ አይደለሁም ወጠኛ ተወነኝ አይደለሁም እናት ሀገሬን ያልከደሁም እናት ኢትዮጵያን ያልከደሁም ስማኝ ሰውየው አንተ ሰባኪው ስማኝ ሰውየው አንተ ሰባኪው በአባት ርስት የመጠህብኛል እህት ወንድሜን ገለህብኛል ሀብት ንብረቴን ወስደህብኛል ጋሻ ክብሬንም ገለህብኛል አሳምነውን ገለህብኛል በማተሜ ግን በጣም ያመኛል በማተሜ ግን በጣም ያመኛል ኢትዮጵያዊነት የመኖር ትርጉም ኢትዮጵያዊነት የመኖር ትርጉም እምነት አይደሎ ያትበሉ ዝም ምን አልሽ ሀገሬ ምን አልሽኝ ጎንደር ታቦታት ሀገር አረከምቱን ነኝ ያለምነት አረከምቱን ነኝ ያለምነት ማርያምን ብዬ አባቴ ማርያምን ብዬ አባቴ ማርያምን አልዋሽም። በነገራችን ላይ ስሚ ፋኖ ነው ደግሞ ማማራ ያሳምነው ልጅ ዘግኖች አውራ ይሰማ ልበለው የአስራት ወልደየስ ያምባቸው ቀኝ የጉቤ መልኬ የመሳፍንት የረጋ ጥለው የአምሳ ግምት ልበለው እንኳን በለው ብሎኛል ጓላርገው ሰልዬ ሰልዬ እኛ ወንድም ሌባና ፈሪ እንዲሆ ይወድም በለው እንደዬ በለው በለኝ እንጂ አራሚየ ቁሳቋራና መተማ ጥይት ቆና ድባ ቁጣው የሚሰማ ደብረታ ወርጋይን ከመና ተበለሳ ጆና ባህር ዳር የኛ ሰው ሲነሳ ያነ ነው የኛነት ክብራችን ሚስጥሩ አይፈራም ወንደር የስንል የማማሩ አይፈራም አማራ ስንል የማማሩ ሸዋን ሄዶሎ ጥበብን ይመላ ከነገስታት ሀገር ከነላል ይበላ ራያና ቆቦ መተከል ሲጣራ ትልቁን አማራ በዚህ ጊዜ ፍራ
ይሰማል አንተ ነብራራ አረ ሞራል የለም አማዬ ልበለው ጓላ አረ የታሪክናት ለጀግኖች ሀገር የኛ ነገስታት ከአጼ ፋሲል እስከ ጦሮስ ያለፍነው ታሪክ እስኪ ይታወስ የሚወለደው ኩሩ ቀብራራ ገና ከሩቁ ግርማውን ያስፈራ ማተብ ያሰረው እንደ ገብርዬ ማተብ ያሰረው እንደ ገብርዬ ሀሞተ ኩሩ እንደ ቴዲዬ እስኪ ማን አለ እሱን መሳዬ እስኪ ማን አለ ቴዲን መሳዬ ወንደ ሰው ያጨብጫቢ ባገይ ብዬ ነው ጌቲ